በድጋሚ ተመልሰናል። ጤና ይስጥልኝ አዲስ ወጣቶች፣ አዳዲስ መረጃዎች ይዘንላችሁ መጥተናል። በትግራይ አሁንም እንደቀጠለ ነው። ስልክም ሆነ ኢንተርኔት እየሰራ አይደለም። አዳዲስ መረጃዎቹ እንግዲህ ከተለያዩ ሶሻል ሚዲያዎች የተሰበሰቡ ናቸው። እንግዲህ አንድ መልካም ዜና ምንድነው? የመቀሌው የመጀመሪያ ዙር ኦፕሬሽን ተጠናቋል። ቶክስም ቆሟል። መከላከያው የህዋት አለቆች ከያሉበት ለመያዝ እየሞከረ ነው በማለት የጠቅላይ ሚኒስትሩ ቅርብ ወዳጅ ሆኖ ሞሰን መሐመድ አሰን በፌስቡክ አስፍሯል። እንደዚሁም የኦሮሚያ ክልል ፕሬዝዳንት አቶ አብዲሳ በመከላከያ ሰራዊታችን በአይናችን በብሌናችን የመጡብን የወያኔን ግባት መሬት ላንዴና ለመጨረሻ ጊዜ እንፈጽማለን በማለት ቆፍጠን ያለ መልእክት አስተላልፈዋል። ሌላው ትልቁ ዜና የሆነው የጠቅላይ ሚኒስትር ጽህፈት ቤት ያወጣው መረጃ ነው። እሱ ምንድነው? የኢፌድሪ ሚኒስትሮች ምክር ቤት በትግራይ ክልል ያስቸኳይ አዋጅ ለስድስት ወር አውጇል። ስለዚህ ለሚቀጥሉት ስድስት ወራት ተፈጻሚ የሚሆን ያስቸኳይ ጊዜ አዋጁን የሚፈጽመው በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉ ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን ያስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ ይጠራል ብለዋል። በመላው የትግራይ ብሔራዊ ክልላዊ መስተዳደር ተፈጻሚ የሚደረግ ሲሆን እንዳስፈላጊነቱ ያስቸኳይ ጊዜ አዋጅ ተፈጻሚ ወይም ቀሪ የሚሆንባቸውን ተጨማሪ አካባቢዎችን ግብረ ኃይሉ በሚያወጣው መመሪያ ይወሰናል ብለዋል። ስለዚህ የትግራይ አመራሮች ሙሉ በሙሉ ከስልጣን ይወርዳሉ ማለት ነው። ሌላው እንግዲህ የተለያዩ መረጃዎች እየወጡ ነው። አብን የአማራ ብሔራዊ ንቅናቄ በራሱ በገጹ አስተዋቀው የፌዴራል መከላከያ ሰራዊት የህዋትን የሽብር ቡድን በህግ የበላይነት ስር ለማዋል የሚያደርገው ንቅስቀሳ መላ ኢትዮጵያን ከጎኑ እንዲሰለፍ ጥሪያችንን እናስተላልፋለን ብሎ መልእክት አስተላልፏል። ሌላው ከትግራይ ክልል ጋር በተያያዘ አማራ ክልል ላይ እንግዲህ የአማራ ክልል ፕሬዝዳንት አንድ መግለጫ አውጥተው ነበር። በዛ መግለጫቸው እንግዲህ የአማራ ክልል መስተዳድር በአልማዳ ጨርቃጨርቅ የኤርትራን ወታደሮችን የደንብ ልብስ ሲያመርት እንደነበረና ኢሳያስ አፈወርቂ ወረረን በማለት የትግራይን ህዝብ ለጦርነት ሊያነሳሳ ዝግጅት ሲያደርግ እንደነበረ ተናግረዋል። ከአንድ ሰዓት በፊት ደግሞ ይህንን መልእክት ለትግራይ ልዩ ኃይል አስተላልፏል። ሀገርና ወገን ወዳድ የትግራይ ልዩ ኃይል እና ሚሊሻ ተገደን እንደምትዋጋን ነው እናውቃለን። በሰላም ወደ አማራ ክልል ከገባ ለህይወት ዋስትና እንደምንሰጥህ አውቀህ የሚጠበቅብን አድርግ የሚል አጭር መልእክት በፌስቡክ ገጻቸው አሳውቀዋል። እንግዲህ ይህንን ይመስላል በአማራ ክልል ዙሪያ ያለው ነገር። በጠገዴ በኩል ጦርነት እየተካሄደ እንደሆነም እንደዚሁ ሰምተናል። እንግዲህ በሚቀጥለው ሳገኛችሁ ደግሞ ሰብሰብ አድርጌ ያለውን መረጃ አቀርብላችኋለሁ። ለአሁኑ በአማራ ክልል ዙሪያ ያለው ነገር ይሄ ነው። ሌላው ትልቁ መረጃ የነበረው እንግዲህ ከኤርትራያን ፕሬስ ነው የተገኘው። ኤርትራያን ፕሬስ እንደሚታወቀው በኤርትራ እንግዲህ በቅርብ ከኢሳያስ አፈወርቂ ጋር ይሰራሉ ከሚባሉ የፌስቡክ ገጽ አንዱ ነው። ምንድን ነው ያለው? እሱም በሺዎች የሚቆጠሩ የህዋት ሚሊሻዎች ለኤርትራ ወታደሮች እጃቸውን እንደሰጡ ተናግረዋል። በሁመራ በኩል በጎንደር አካባቢ በሚገኘው ቦርደር አቋርጠው ለኤርትራ ወታደሮች እጃቸውን እንደሰጡ ተናግረዋል ማለት ነው። በደቡብ ትግራይን ራያ አካባቢም ሙሉ በሙሉ የኢትዮጵያ ሰራዊት እንደተቆጣጠረው ዘግበዋል ማለት ነው። ይሄው ኤርትራ ፕሬስ ደግሞ መልሶ የህዋት ቡድን ከፌደራል መንግስት ጋር እየተደረገ ያለውን ጦርነት እንዲያስቆምላቸው ኤርትራ ጣልቃ እንድትገባ ሽማግሌ እንደላከ
ለአስመራ ማለት ነው ኤርትራ ለኢሳያስ ሽማግሌ እንደላከ አስተውቋል እና እንግዲህ ሽማግሌ ልከዋል ሌላው ላለፉት 3 አመታት የህዋት መሪዎች የሚኖሩበት የነበረው ፕላኔት ሆቴል የሚባለው ሆቴል መቀሌ የሚገኘው ሙሉ በሙሉ በመከላከያ ቁጥጥር ስር እንደዋለ ተነግሯል ነገር ግን በውስጡ እነዚህ ይፈልጉ የነበሩ ተላልቅ የፖለቲካ መሪዎች ትግራይ ላይ ያሉት ማለት ነው እነጌታቸው እንደዚሁም እነደብረ ጽዮን እንዳልተያዙና እንዳመለጡ ፌስቡክ ላይ በስፋት እየተዘገበ ይገኛል ነገር ግን ማረጋገጥ አልቻልንም ስታውን እንግዲህ የተያዘ ትልቅ የህዋት መሪ እስካሁን እንግዲህ ፌስቡክ ላይ ምንም የተባለው ነገር የለም ያው እንደሚታወቀው በትግራይ ኢንተርኔት ስለጠፋ መረጃ የሚያቀብለን ሰው ከዛ ማንንም ሰው ማግኘት አልቻልንም እንደዚሁም ስልክ ለማንኛውም እስከዚህ ሰዓት ድረስ የሆነው ነገር ይሄ ነው አስቸኳይ ወጭ ታውጇል ፕላኔት ሆቴል በቁጥጥር ስር ውሏል ብዙ ሺህ ወታደሮች የትግራይ ወታደሮች ወደ ኤርትራ እየሄዱ ነው የሚል መረጃ አለ ሽምግልና ተልኳል ወደ ኤርትራ እና የፌድሪ መንግስት ደግሞ አስቸኳይ ወጭም ለ6 ወር አውጇል ማለት ነው እየተከታተለን እንግዲህ ዛሬ በሚችለው አቅም መረጃ እናቀብላችኋለን እስከ ዳግም እስከማገኛችሁ ድረስ ጤና ይስጥልኝ አዲስ አውቶሽ ነኝ